ምስርና ፍቅር ሲለቀም ይላል። እንግዲህ እስኪ ደግሞ ይህንን ያው ሰላም ቤዚ ትባላለሁ። ቤዛዊት ይላል። ሰላም ፌቨን እባላለሁ። ምን ሆና ነው እቺ የተቆጣችሁ እንዴ? እጂ አንተ ፊቱ ያስፈራል እንዴ? እሺ ሰላም ፌቨን እባላለሁ። Hi, my name is Phoebe. We are here in Gusha Gang. ዛሬ እንግዲህ የጣፈጠ ምስር ወጥ እንሰራለን። መልካም ቆይታ። All right. ዛሬ ጨጓራ የሚያቀጥል ምግብ ነው። ሰላም የጉሻ ጋንግ ቤተሰቦች፣ በዛሬው ፕሮግራማችን ሶስት ቆነጃጅት ሴቶች የጾም ምግብ የመስራት ችሎታቸውን በማሳየት ከዛሬው ሸበላ እንግዳችን ጋር ቆንጆ ጊዜ ለማሳለፍ እዚህ ተገኝተዋል። ሰላም ተወዳዳሪዎች፣ ራሳችሁን አስተዋውቁን። ሰላም ቤዛይት በረከት እባላለሁ። ተወልጄ ያደኩት እዚህ አዲስ አበባ ነው። I'm a preschool teacher and I'm also a photo model. የሟን ህጻናት አስተማሪ ነች እና ሞዴል ነች። የሁለት ሙያ ባለቤት የሆነችው ቤዛዊትን ተዋውቀናታል። ሁለተኛዋስ? ሰላም ፌቨን እባላለሁ። እድሜ 23 ነው። የማኔጅመንት ብቻ እንዴ? የማኔጅመንት ምሩቅ ነኝ። ለጊዜው እንደ ኢንተርን በግል ካምፓኒ ላይ ያገለገልኩ እገኛለሁ። እንዲሁም ደግሞ በተጨማሪ የራሴን የግል ቢዝነስ ስራዎች እየሰራሁ እገኛለሁ። 23 ዓመት። ስማ ወይኔ ሶስተኛ ተወዳዳሪያችን ደግሞ እንተዋወቃት። My name is Phoebe Moses. I'm from South Sudan. I'm an international relations student. I'm also a model. እሺ የዛሬው ውድድራችን ከጎረቤት ሀገርም ከመጣ ሰው ጋር ነው ማለት ነው። እንዴት ወደ ጉርሻ ጋንግ መጣችሁ? ጉርሻ ጋንግ ላይ መጣሁትኝ YouTube ላይ ብዙ ጊዜ አየው ነበርና it was actually my favorite. ስለዚህ ሳየው why not? Let me try. አፈክሽ wonderful ለታ ነው መጣችሁ? ይመጣው ያው ሙያው ማለኝ ቢስላሰብኩኝ አንደኛ ድንቅ ቲቪን ፎሎ አረጋለሁ። ከዛ በተጨማሪ ደግሞ ሾዋቸውን አያልኩና ኦንላይን ነው አፕላይ ያረኩት። እናንተም ማረክት ይችላልላችሁ ባይ ዘ ዌይ። ከዛ ፕሮሰሶች ይኖርታል። እነዛን አለፊ ነው ለጉርሻ ጋንግ ይበቃው። ከጾም ምግቦች የምትመርጡት የቱን ነው? ኢንዶሚ noodles because it's easy. እቺ ደግሞ ከዚህ ነው የመጡብን በእናትህ። ኢንዶሚ ስላለች እንዴ? ብዙ አይነት ስላለው ደስ የሚለኝ ይመስለኛል። ከጾም ፌቨራይት ምግቤ ሽሮ ተጋቢ። የማትወዱት ምግብስ? ምግብ አክቹሊ አልመርጥ አብዛኛውን ጊዜ፣ ግን ዱባና ሩዝ አልበላ። ቲማቲም እንብላው ነች። የሚያልበሰለ ቲማቲም ቁርጥ አልወድ። በቃ እንዲሁ ሰው ሲበላው ራሱ ሳይሆን ደስ አይለኝም። It's salsa, it's called salsa because it's have a lot of onion. እሺ ቆንጆ ትውውቅ አድርገናል። ለዛሬ ውድድር የቀረበው ምግብ ምስር ወጥ ነው። ከዚህ በፊት ምስር ወጥ ሰርታችሁ ታውቃላችሁ? ከዚህ በፊት ምስር ሰርቼ አላቅም። This is my first time. Like I will cook misr in Ethiopian way. ከዚህ በፊት ምስር ሰርቼ አውቃለሁ። ቤቴ ውስጥ ነው ሰርቼ ግን ማቀው። በህይወት ዘመናችሁ አንድ ምግብ ብቻ እንድትበሉ ቢወሰንባችሁ የቱን ምግብ ትመርጣላችሁ? አንድ የሁሉም ሴቶች ምላሽ ግን ሚዲያ ላይ ማያወጡት ወንድ ልጅ You get it? ቻድ ሚልክሽን ቢ ቢባል ሮስትድ ቺክን እመርጣለሁ። መቼም አልሰለችም። አንድ ምግብ ብቻ ቢባል በህይወቴ ፍርፍር ምበላ ይመስለኛል። It will be indomie also. ከምግብ አይነቶች አንዱን ሆኑ ብትባሉ የቱን ምግብ ለመሆን ትመርጣላችሁ? I will be indomie. Like አንተች ምንድነው ከኢንዶሚ ጋር ያያዛት እንዴ? Like indomie roasted chicken ምን ይመስለኛል cuz I love it እና እኔም ደግሞ የምወደድ አይነት ሰው ነኝ ብዬ አስባለሁ። ማለት ሁላችንም ማስመሳዎች ነን። Over confidence እቺ ልጅ ነኝ እንጂ ይጥላታል። ጥሩ ባህሪ ያለኝ አውትጎይንግ ነኝ። ዶሮ ጥሙ ይመስለኛል ምክንያቱም ሁሉም ሀበሻ በጣም አዶር አድርጎ የሚበላው ምግብ ነው እና አዶር ለመደረግ ዶሮ ጥሞ ደስ ይለኛል። የፍቅር አጋራችሁ ምን አይነት ወንድ ቢሆን ትመርጣላችሁ? መጀመሪያ ሉኩ ላይ ነው የምጠብቀው። ስለዚህ ሉኩ ላይ አይ ሆፕ ምንድነው ዳርክ ስኪን ቢሆን ደስ ይለኛል። ከዛ ደግሞ ኦፍኮርስ ፈርሃ እግዚአብሔር ያለው ቢሆን ደስ ይለኛል። እሺ እሺ አይ መድኃኒዓለም ሁሉም ፈራ እግዚአብሔር ይፈልጋል። እሺ ግን እሺ he should be like he's honest, he's humble, take care of me also if he's attractive it's okay, it's not that much. ረጅም ሰው ይመቸኛል። እኔ 5'4 ነኝ እና ከ6 እና ከዛ በላይ ቢሆን በጣም ደስ ይለኛል። አጭር ነች
እቺ ልጅ አጭር ነች፣ ግዴላችሁ አጭር ነች በጣም። በጣም ደሞ ላይክ ኢሞሽናሊ ሰፖርት የሚያረጋኝ እንዲሁም ደሞ ሎያሊቲ ያለው ሰው ይመችኝ። ኦ ቆንጆ። ይሄ ያ ያጭሮች ክራይቴሪያ ነው። ሁሌ ሁሌ ደሞ ተመሳሳይ ነው። ኦመስፈርት ነው። የመጀመሪያው ትውውቃችሁ ጊዜያችሁን እንዴትና በምን አይነት መልኩ ቢያልፍ ደስ ይላችኋል? ላንች ቢኖር ደስ ይለኛል። ሲምፕል የሆነ ላንች ከዛ I told you that she's in the flow. ከላንች በኋላ ደግሞ ሞር እንድንተዋወቅ ጌሞችን እንጫወት ሞር እንደዛ ደስ ይላል ብያስ። ምን አይነት ጌም? ምን አይነት ጌም? እሺ ሰዋል ብዙ ክራውድ የሌለበት ቦታ ከዛ some jazz music ያለበት some quiet place. My ideal day is to try new thing like not just this sitting on a table like a dinner. I feel like it's just everyone can do that. ከሶስቱ ቆንጃጅቶች ሁሉም ያረጉታል ያንና ለየት ያለ ነገር ነው ስፈልገው። ጋራ ቆንጆ የትውውቅ ጊዜ አሳልፈናል። አሁን ደግሞ ምስር ወጥ እንዲሰራለት ያዘዘውን ሸበላ እንግዳችንን እንተዋወቀው። ሀይ ብሩክ ነኝ፣ እንዴት ናችሁ? የምንገኘው ጉርሻ ጋንግ ላይ ነው። ምሰራው ዲጂታል ማርኬቲንግ ኤንድ አድቨርታይዝመንት እሰራለሁ። ሶሻል ሚዲያ ላይም የተንቀሳቀስኩ ነበረ። ኦኬ ጀነስን ማሰጋዬ ከተቀጣ ነው። የዛሬው ፕሮግራማችን በትዋቂ ሰዎች የተሞላ ነው። የምትወደው የጾም ምግብ ምንድነው? በጣም የምወደው ምስር ወጥ ነው። ሌላ ሱፍ ወዳለው። ምስር ወጥ ለመስራት ሞክረክ ታውቃለህ? ምስር ወጥ እነት ለመናገር ሰርቼ አላቅም። ትንሽ መጠባበስ ላይ ምናምን ትንሽ ጎበዝ ነኝ ብዬ አስባለሁ። ሁሌ ለመምገብ መጠባበስ ላይ እሺ። የምትመርጠው ምግብ ምንድነው? ወል ጾም ነው እንጂ ሁሌ ስጋ በበላ ደስ ይለኛል። ያን ያክል ነው ስጋ የምወደው፣ ግን ያው ጾሞች ስላሉ በመሃል ያን ማድረግ አልችልም። ከምግብ አይነቶች አንዱን ሁን ብትባል የቱን ምግብ ለመሆን ትመርጣለህ? ሜቢ ጥሬ ስጋ። ዱባ ወጥ ላይ ያለ ፍላጎት ምን ይመስላል? ዱባ ወጥ ብዙ አድናቂ አይደለሁም። የፍቅር አጋርክ ምን አይነት ሴት? ሙሉ ኢትዮጵያ ውስጥ ያለ ሰው እኮ ዱባ ይበላም እኮ። ብትሆን ደስ ይልካል? ፓርትነሬ እንድትሆን የምፈልገው ፈጣሪን የምትፈራ ብትሆን ደስ ይለኛል። ሪስፔክትፉል ሰው ደስ ይለኛል። ፊዚካሊ ደግሞ ነው ስምንት ቁጥር ምናምን አሪፍ ነው። የመጀመሪያ የትውውቅ ጊዜክ እንዴት ባለ መልኩ ቢያልፍ ትመርጣለህ? የመጀመሪያ ዴት እንዲሆን የምፈልገው አክቲቪቲ ነገር ቢኖረው ደስ ይላል። ነው ኢንጌጅ ለማድረግ ለመተዋወቅ ለማውራት። ይገርት ይህን አክቲቪቲ እስቲ ቱም ብሬክ ያደረጓል ብዬ ስለማስብ አክቲቪቲ ያለው ነገር ደስ ይለኛል። አሁን ደግሞ ተመልሰን ወደ ኪችናችን መተናል። አም ገነ ኩክ ቱዴይ ምስር። ተወዳዳሪዎቻችን የተቀመጠላቸውን ግብዓቶች ተመልክተው የታዘዙትን ምግብ ለመስራት እየተዘጋጁ በተሰጣቸው ደቂቃ እንዴት አድርገው ይሰሩ ይሆን? አብረን እንመልከት። 30 ደቂቃ ሊሰጠኝ ለመስራት ለማፍጠን ሞክራለን አብረን። በቂሽ ነው ስቴሚደርስ ምስር ምን አይነት እንደሆነ እናያለን። እንግዲህ ከዚህ በፊት በቂሽ ነው ምን 30 ደቂቃ ለምስር ደሞ ይጨጓራ ለሚንዲት ምግብ ምግብ አብስላችሁ ታውቃላችሁ? ፓስታ maybe it's a Sudanese food, it's called gima. እኔ ምልሽ በዚ ለወንድ ልጅ ምግብ ሰርተሽ ታውቂያለሽ? ለወንድ ኩክ አድርጌ አላውቅም። This is my first time. You better like it. ወይ ያለቀለ ችልም ብዬ ነበረ፣ ግን ሽንኩርት መክተፍ ብዙም የሚከብድ ነገር አይደለም። አንድ ሽንኩርት የሚበቃ ይመስላችኋል? የሽንኩርት መወደድ ገብቶሻል። ምግብ ስትሰሪ የሚዋጣልሽ ምግብ የቱ ነው? ኩክ ሳረግ የሚዋጣልኝ ነገር ፍርፍር። አንቺም ኢንዶሚ እንዳትም ብቻ ደራ ይዋጣልኛል ብዬ አስባለሁ። ፍርፍር ይሻላል። የምንሰራበት ማብሰያችን ሽንኩርታችንን እናስገባና ከዛ ቲማቲማችንን እንከትፋለን። ፌቪ ግን ለወንድሟ ሰርታለች። ወንድም ላይ ኖራት ይችላል። በዛ ወይ እናስበው። ልምድ ያለሽ ነው የምትመስዩ። I'm not fan of cooking. But when I start staying alone with my friends, I start to cook. But I don't like cooking. ከዚ በፊት ምስር ሰርተሽ ታውቂያለሽ? ከዚ በፊት ምስር ኩክ አድርጌ አላውቅም። ኩክ ማድረግ ላይ ጎበዝ አይደለሁም፣ ግን እሞክራለሁ። ያው ሀበሻ አይደለ? እኔ ብዙ ጊዜ ምግብ ስሰራ ዘይቱ ከጋለ በኋላ ሽንኩርቱን መጨመር ደስ ይለኛል። ይሄ መጀመሪያ ውሃ አርጎ ምናምን ማብሰሉ ሳይሆን ሲጠበስ ነው መሰለኝ ደስ የሚለኝ። እንትን ነው ይሄ ሽንኩርት ሲታይ ከዛ ደግሞ ወጥ ላይ ምናምን ነገር ጎልቶ ሲወጣ ብዙም አሉት። እኔ ደግሞ ሱዳን አመጣልፍ ነው የመሰለኝ። I will do it next. I will fries the onion. የፍቅር አጋራችሁ ምግብ ማብሰል ላይ ባለሙያ ቢሆን ትመርጣላችሁ? ባለሙያ ወንድ እቺ እሺ ነው የምትለው። አስቡት አስተማሪ ነች። በዛ ላይ ከረፍት ነው የምትመጣው እና ትሰማለች ብላችሁ አስተማላች። እንደውም እግሯ ነው ለበጠው ደስተኛ ነች። ማግባት ማን ይጠላል? ቡሌት
ማን እንዴት ብዬ ነው ነኝ ብስተው? ስለ መሳሳት እኮ ያቃተኝ ነው ሰሞኑን። ቢሆን ደስ ይለኛል ግን ካልሆነም ኢትስ ኦኬ። ላይክ ውጪ ሰርቺ ደክሞኝ ስገባ ቁጭ ብሎ እንዲጠብቀኝ አልፈልግም። አንድ መስመር አልሰጥም እኔማ። ቢያደርግ ጥሩ ነው። ኩኪንግን ለምን የሴት ብቻ ይሆናል? በዛሬ ደግሞ ማድረግ የሚወድ ወንድ ይኸውላ ጭራሽ ሙያ የለም ወንድ ታማርጣለች ወለው። ይሄ በጣም ኩክ ማደርግ ወይም ሰራ ምናምን አይነት አይደለሁኝም። ስለዚህ ሲጀመር አሰሪ ወንጂ ቤት ሰራተኛ ራሱ አምስት ነው የሚቀያየር ታስታውቂያለሽ። Oil should be a lot so it can give a nice cover. Fevi, ምስር ወጥ እንዲሰራለት ያዘዘው ሸበላ እንግዳችን ምን አይነት ወንድ ይመስልሻል? ረጅም ቀይ ቀላለ ረጅም ሳይ መስተኛል። ምንድነው ለምስር ወጥ ካሮት? ካሮት አለ ነው ደሞ? አረ የለም ባክ። Obviously ምስር ኮት። አረ የለም ካሮት ባካቹ። አረ ተው ደዳ። ይሄ አብዛኛው ባህሪው ሀበሻዊ ነው ያስባል። ከቅመማ ቅመሞቹ ከሽንኩርቱ ከቲማቲሙ ሌላ I'm putting lots and lots of love in it. ከዚህ በፊት የኢትዮጵያን ምግብ አብስለ አዋለ ምኑ ጋር ነው ያለው? እሽ ታውቂያለሽ? I cook once shiro. So this is my second time to cook Ethiopian food. No, I cook this with like tips. እስከዛ ድረስ ምስራችንን እንቀንስ። ባለሙያነት ሺ የታወቀ ነው። ከዚህ በፊት ለወንድ ልጅ ምግብ አብስለሽ ታውቂያለሽ? ከዚህ በፊት ለወንድ ኩክ አድርጌ አላውቅም። ኦ አቃል ለወንድ ቤት ውስጥ ፋይናሊ መውጣት ጀመረ እንዳለ። እሺ ምንም ከሌለ ለኔና ለሱ ኩክ አረግና በላል። የሚበቃውን ያህል እንትንላለው ማለት ነው። ወይኔ እታ ምስር ደፋሽ ዋቱ እንዳለ ጠረጴዛ ላይ ደፋሁት። ምን እያሰብኩ እንደነበር አላውቅም። አንቺ ስታስቢ የነበረው ነው እኮ ነገር ልጅ እኮ ኦሬዲ መጣሽው አላማ አለሽ አሳክተሽ ነው መሰጂ ኦሬዲ። እኛ ለሳቱ ነገር ነው ነርቭስ እያደረገኝ ያለው። So until this one turn to gold we will use this mixer. So we will need 1 cup for making the mixer. We don't have time actually so I don't know why I'm doing slowly but yeah. 15 ደቂቃ ብቻ ነው ይቀረኝ። ቤዚ አሁንም ደግሞ ላይነሽ ኦልሞስት ሽንኩርትና ቲማቲማችን እየጠፋ ነው። እሺ አሁን በርበሬ እንጨምራለሁ። ብዙ በርበሬ ሲያቃጥል አልወድም እኔ ማለት የተወሰነ። ስለዚህ በርበሬያችንን በመጣን so let us wash this one በማጉ ውስጥ ነው ማጥበው እንዳትይ። በዘይቱ እዚህ ጋር እየተጠበሰ እኛ እዚህ ጋር ምስራችንን እናጥባለን። በመሃል እየመጣን ደግሞ ቼክ እናደርገዋለን እንዳይቃጠልብን። ሷትም ስለሌለኝ በርበሬው እስኪቁላላ ድረስ ምስሩ ጠባ። ጎበዝ በደንብ ጠቡት ሸበላችን እንዳይታመምብን። ትሰሪ የሚዋጣልሽ ምግብ ምንድን ነው? ሳራ ይዋጣልኛል የምለው ከኢንዶሚን ውጪ ሽሮ። እንዴት ነው ቆይ ኢንዶሚ ግን በመስፈርቱ ነው የሚገባው? እኔ እኮ የማይገባኝ ነገር እሱ ብቻ ነው። መስፈርት እኮ አይደለም ኢንዶሚ እኮ ስላችሁ በቃ ጭራሽ እኮ። እንዴት ነው የሶስት ደቂቃ ምግብ የመጥበሻ ሽሮ ጎበዝ ነኝ። What I like to eat usually noodles indomie noodles guys actually I can make it in different ways. ያው ብዙ ጊዜ እውነት ለመናገር ኩክ አላደርግም ግን ጥሩ ነኝ የሚጣፍጥላት አይነት ሰው ነኝ ብያስባለሁ። ቤዚ በራስሽ ያለሽ መተማመን ደስ ይላል። By the way Mr. in Sudan it's called عدس. Oh my god. I don't know how to make it in a Ethiopian way. አስር ደቂቃ ብቻ ስለሚቀረኝ ቁሌታችንን በጣም የማቆላላት እንትን ስላላገኘ ትንሽ ቅመም እናረጋግጣለን። ትንሽ ነው ብዙ አይደለም። ትንሽዬ ኮረሪማችንን እናረጋለን። በርበሬያችንን እንጨምራለን። ሰዓት የለንም። ገልምጭ የታባት ሻውን በቃ ሰዓታችን በጣም ሄዷልና በጣም ነርቨስ እያደረገኝ ነው። I don't know why I'm just compared between both of them. Imagine. In Sudan it's called kisra. They put the flour with there is a oil water and also they put it for just they took some and they mix it. They put it in the sun and then after that like they do it like this with hand not like with the thing. Because I saw many people they
do injera like this with I guess tumbelachu something like this misrachinu nchamr weyne awunum defaulting misrachinu so ancha ayberaketilishum wonch sallallo belachu bezi agatami ayberaketilishum endezi ndal abkanyi khonch asabkut ndatal yemir by the way I saw all those thing when I went to those type of cultures so you make the injera like this and you put it aside fevi የምግብ አቀራረባችን ሳይቀር በደንብ ታውቂዋለሽ እንደዳላለች ንሶ ዋስኩ ይወጣልስ ከያቱም እንተጠብ ምስር የጠቋራጣር ነው እስራችንን ጨምረን ወዲያው ውሃ ምናምን አናረጋ በደንብ እየተቆላላ ሲሆን ጥሩ አይነት ጣዕም ይሰጣል አሃ ለስ ያለ ነገር ስለፈለኩኝ እንትን አላበዛውበት በርበሬ አላበዛውበት I guess it's need more time like 1 minutes or 2 minutes ምን አይነት ጣም ነው መፈልገው መሰላችሁ ቅመሞች አሉት ይሄን ነገር ጣፍጣል ግን ምን ቅመም ተጠቅማ ነው እንደዚህ ሆኖ እንደዚህ ጣፈጠው የሚባል አይነት አስተያየት አለ አይደል እሱ ነው መፈልገው መልኩ ማለት ዩት መጻፈን በከበሩ ጀጃታርኩ ይባል ይላል አኛ ደሞ ካልበላራናም ነው አጂ ባለጊ አሳደገሽ ስለዚህ ምግቢንም ደግሞ ከተቀመሰ በኋላ እንወስናለን ማለት ነው አረረልሽ ይሄ የሰዓቱ ነገር የድስት ክዳኔን ራሱ ጣለው ይሄ ነገር እንዴት ነው there is a blown missing አሰበረላ ብቻ ምስሪውስ ገብቶ እንዴ አው blown እና ምስር ጌታ ሆይ ጉድሽ እና ላየልሽ የናማርኛ it's called ciao እንቺ እንደ ራውና ነው መስራው ሰዓታችን በጣም እየሄደ ስለሆነ ወጡ እስከሚበስለልን ድረስ ሌላ እንጀራችንን ሳናችንን ምናምን እናዘጋጃለን እኔ ገና ተዘጋጀው ማለት አልጨረስኩኝ እንጀራ ምናምን ባቀርብና ደሞ ጨውም አልጨመርኩም ማለት the mixer we do it with this thing like called mufraka like it's long like this so it's can mold like we'll do it like this እንጀራችንን እናቀራርብ ጫው እንዳይበዛም እንዳያንስም ማድረግ እኔ ብዙ ጊዜ የጫው ችግር አለብኝ መሰለኝ ነገርና my husband I told you my ability for cooking it's not that much perfect but አንዴ ደም ቺነሽ ብታልፈው ይመስለኝ ግዴላችሁ you should like it if you want or not so I just did everything for you so I hope you will like it I guess my time is almost done. I'll put it here for my fikir. ሰማዘምበለ በጣም የሚያምር አቀራረብ እንዲሆን ፈልጋለሁ ምክንያቱም ያው ወጡ ላይ እንኳን ችግር ቢኖርበት at least በአቀራረቡ ያምራል. Oh, let it for just 10 9 8 7 6 5 4 3 2 and 1. And yeah here we go አላረረም ጥሩ ነገር ነው አሁን ተደውን ታረግላለች አከሳው ስለዚህ አሁን ቶሎ ብለን በአንድ ደቂቃችን ውስጥ እንጀራ ላይ ማረግ አይከብደንም ብዬ ተስፋ አረጋለሁ I will put 2 spoon for me and you okay ሰዓቴን ጨርሻለሁ 30 ደቂቃ ያልቋል ይሄን ይመስላል ያረረ ነገር የለውም እንዳልኳችሁ ጎበዝ ገለበጠች ኡአ አቀራረብ ቂት ገባች እቺ ልጅ አማቀርብ ጥሪ ነገር ብያለሁ ጥሪም ያረረም አይደለም ብዬ ተስፋ አረጋለሁ እነተም ለወንድ ሞሰርታለች አየ ዝብላ ነው ገልበገልበት እንደዚህ ነው የገጨችው put this one for just decoration ሄኒ መስል ምስሉጥ አማሰገነን ኡፍ በቃ ባራዋ ማለት ነው ምግቡ የሚያፈጥ ከሆነ በላችሁ እሺ ውድድሩ እንዴት ነበር በጣም አርካሚ ስራ ነበር ምስር ይሄን ያህል ጥበብ እንደሚጠይቅ አላቅም ነበር በጣም ባሪፎ ይሰራው ይመስለኛል ዝም ብዬ ሳስበው I guess I will win but who knows actually no one know you don't really ተስፋ አረጋለሁ cuz ጥበቤን ሁሉ ያፈሰስኩበት ምግብ ነው በቃ አንደኛ ሞደው ምግብ ነው ብዬ ደሞ ነገራቸዋለሁ ስለዚህ በደንብ ነው ሽንኩርቱን ያደከኩት ከዛ oh shit አሬ ሮስትሮ ማን ቲማቲሙ ከዛ ቀመን ብዙ ነገር ነው ያደረኩበት I put some magic
I put some love in that food. Even love ራሱ ጨምርበታል እና he's going to love it. ምግቡን ሰርቷል ተብሎ ተነግሮኛል. I'm excited. ምግቤን ለመቅመስ ሰው አብራችሁን ቆዩ. ሲቀምሰው የዚህ ምስር ወጥ ይሰራችኋል ልጅ አምጡልኝ. ያባረሽ ከሆነ እኛ ምን እንስማማለን? Yo. That one there was a violation. So, here andenge karabelling migir he no. So yeah, mokko. ስለ አቀራረባ ያወራ ምን ጀለስ? ማለም ሆፕፉሊ እነዚህ ከዚህ ይሻላሉ because ይሄኛውን ብዙ አልወደድኩትም። ድሮም ተናግሬ ያለው መልኩም ያናክል ነው አቀራረቡም ስናጣማሽ። So ሁለተኛው ልንቀም ሰው ነው። እህ ሲታይ ፈጠጥ ብሏል ደረቅ ያለ ይመስላል። ሆፕፉሊ ጣሙ አሪፍ ይሆናል ንቀመሰው። የሁለተኛው ምስር ጣፋንታስ ያው ነው በለን ይሻላል ከዚህኛው ይሻላል ይሄኛው ትንሽ አልወደድኩት መላም ጭራሽ አልወደዳት ማጨሯ ጭራሽ ገና አይደል ይሄኛው ግን ደረቅ ብሏል እንጂ በጣም አሪፍ ነው ፈጠጥ ብሏል ኦቨርኦል ግን ከዚህኛው ይሄኛው ይሻላል ሶ ወደ ሶስተኛው እንሄዳለን ሰርዶን የመጨረሻውን ይወደው ይሆን Obviously. This is nice. I told you guys. ይኸውላችሁ ያበሻ ሴት በጣም ንቀት አለባት። ከሌላ ፈረንጅ ጋር እናስቀምጣ ከሆነ በጣም ንቀት አለባት እና ላይክ እንትን ለማለት ነው ሞከረው አለኝ አውቃለሁ ባልችለው እንኳን እኔ ሳካልኛል እንጂ በቃ አሪፍ ሊሆን ይችላል አይታችሁታል በርም ሶራኒሻል አሪፍ ላይሆን ይችላል ግን የውዱዋል በተስፋ አረጋለሁ በረምብ የምችለውን ያክል ሰርቻለሁ እነዚህ ካለቀ በኋላ ምክንያት መደደር አረ አረ guys ጭራሻችኮ 8 7 ይያለች ካውንት ዳውን ይያለች ሁላ ነበር ይሄው በጣም ይጣፍጣል አልደረቀም አይደል በጣም ደሞ እንደገና ውሃ አልበዛበትም ጣሙም ይሄ በጣም አሪፍ ነው የቀረበበት መልኩ በጣም ስናይስ ሶ ይሄው ለኔ ከ10 ኦ ከፍተኛው ቦምቡያድ በጣም ወደቀዋል ማለት ነው። እኛ ሁለተኛው ጣሙ አሪፍ ነበር ግን በእናት አራት ስታት ፕሬዘንት አደረጉና እና ደግሞ በጣም ደረቀብኝ። ምስሮቹ በጣም ፍጥጥ ፍጥጥ ብለው ወጡ። ከ10 5 ይሄኛው ምስር አይመስልም ሆነ ለምናገር አልጫ ነው የሚመስለው ትንሽ ቡቅት ብሏል ጣሙም ያና ያር አይደለም ሰው ሁለት ተሰጥዋለሁ በቁሟን የቀበራ ሽፍሩ ከምግብ አቀራረባቸው አንፃር ምን አይነት ሴቶች ይመስላል እኛዋ ዌል ፑት ቱጌዘር ትመስላለች ነው ለዲቴይል የምትጨነቅ ሴት ትመስላለች ከምግቡ አንፃር የዚች ፐርሶናሊቲ ምን ይመስለኛል ትንሽ ምትረሳ ይመስለኛል ምክንያቱም ትንሽ ሰዓት ላይ የተቀመጠ መሰለኝ ዳትስ ዋይ ሜቢ ዋው የደረቀባትና አረ ምስሩላ ተደፋ ነበር ሱንም ማላወቅ ያን ያለ ዲቴይል ፎከስ አታረግም እንደዛ ተመስለኛለች አይ አሲዩም እንደዛ ይሄኛው ኩካር ጋር ማታክ ሴት ተመስለኛለች ፐርሶናሊቲዋ ካለው ነገር ይሄኛው በጣም ወድጃለሁ ይሄኛው ደግሞ ሊስት ነው ይሄ ደግሞ መሃል ላይ አይ ስቶታው ሶ አሁን ምግቡን ቀምሻለሁ የሰሩልን ሴቶች ይመጡና እንተዋወቃቸዋለን ማለት ነው በጣም ኤክሳይትድ ሆኛለሁ አት ዘ ሴም ታይም ደግሞ እንዴት ነው ይወደዋል አይወደውም የሚለውን ነገር በጣም ለማየት ጓጉቻለሁ ሶ አሁን ምስር ወጤ ተቀምሷል የመጀመሪያ ጉድሽን አላየሽ ገበያ ባለጣሻለች እና ውጤቱ ስንተኛ ልውጣ ምን ይሁን ምንም ማቀው ነገር የለም actually I think my magic will work so better bug babu let's see I hope I win wish me luck ላጂ መቼም ነው wish ማናረገው ሰላም ሰላም እው ላጂ ነጥብ አንድ ሀግ አለን ስምሽ ማለው ፌቨን ባላ ነይ ብሩክ ባላለው አንፎርቹኔትሊ ሶስተኛ ነው ታሹ ኦኬ ሚገር ምስር ነበር የሰራውለት ምን ሆኖ እንዳልወደደው እው ላጂ ሰሙ ዝም ብላችሁ ዝም ብላችሁ ሰሙ አይ ሚን አይ ላይክ ኢት ለራስሽ እንደምትወጁ ነው የሰራሹ ማለት ነው ዩ ያ ካይንድ ኦፍ ሶ ኖርማሊ ስፓይሲ ነገራቶችን
እወዳለሁ ግን ኖት በሚስተር ደረጃ ሰውና ጨጓራሽ እንደ ያ ቀይ ነገር ነው የሚወደው ልጅ እና እኔ ደግሞ ላይክ ጨጓራውን ያመው ይሆን አስበለት ግን ሳቢ ባክሽ ጀመር ጨጓራ ራሱ የሚያምግብ ነው የራስ ትሬ ነበር አልተመቸውም መጨረሻ ላይ ወጣቸው ኢትስ ናይስ ግን እኔ ቲንሽ በርበሬ በዛው ምግብ ነው የምወደው እንግዳችንን እንደጠበቅሽው ነው ያገኘሽው አክቹሊ እንደጠበቅኩት አላገኘሁት ማለት ሂስ ሃንድሰም አልዋሽ ስማ ሆኖ ግን በጣም ረጅም ሰው ጠብቄ ነበር ሶ ሶስተኛ ያመጣሽው አመሰግናለሁ ቴንክ ዩ ሶ ጀለስ ለምዳላት ጀለስ ለምዳላት ሃይ ለምንድን ነው እንደዚህ እጇ እንደዚህ ያረጋችሁ? አይተባለለው ብሩክ ባላለው ለተኛ ነው ታሹ ምስሩን በሰዓት ይቀምሳል መሰለኝ ምን በበኩሌ ምክንያቱም በጣም እርግጠኛ ነበርኩኝ እኔ ምስር ኦቨር ኮንፊደንስ ይውላችሁ ለሁለተኛ ጊዜ ነው እዚህ ያጋጥማል ኦቨር ኮንፊደንስ ምን ያህል ነጥብ እንደሚያሳጣ አንደኛ እንደሚሆን ሲቀጥል አይ ፑት ኤቭሪቲንግ ማለት ኢቭን ጋርሊክ እና ሊወዶ ይገባ ነበር what do you think አልበሰለም እኔ ምን መሰለሽ የተሰማኝ personally ትንሽ ደረቅ አለና መስሮቹ ተደረደሩ ትንሽ እንደዚህኛው አይገሽኛው ስናይስ እንግዳችንን እንዴት አገኘሽው ሳየው እንደጠበኩት አልነበረም አይውላችሁ ሁሉም ሴት በቃ ወይኔ ምክንያት ግን አያጡም ጌታ ሆይ አረ በስማ ዳርከር የሚሆን መስሎኝ ነበር ሂዝ ላይት ስኪንድ እና እኔ ብዙ ዳርክ የሆነ ወይም ደግሞ ጠይም የሚባለው አይነት ስኪን ቶን ነው ብዙ እንትን የሚለኝ ታንክ ዩ ሶ ማች ብዙ ምን የሚልሽ ብዙ ምን የሚልሽ ደግሞ ጠይም የሚባለው አይነት ስኪን ቶን ነው ብዙ እንትን የሚለኝ እሺ እሺ ታንክ ዩ እንደ ጎረምሳ ነው ሁላ ሰላም ያለች አረ ፈጣሪ እንደሱ አይን ፈጣጣ የሆነ አዎ ኦፊሻሊ ኦፊሻሊ ፈጣጣ የሆነ How are you? I'm good. You good? I'm fine. You see, ይውላችሁ no way. የመጀመሪያዋንና የመጨረሻዋን ላይክ ፈልጓቸው ነበር በረምብ ነው ሀግ ያረጋቸው ሶ ለምንድን ነው ሁለተኛዋ እንደዚህ ይገጫት? እኔ ካሉ ነገር አለ እሺ okay. So where are you from? From South Sudan. And you made this amazing misa. How was it? You won actually. You won. Really? Yeah. I didn't expect like I will win. But I get it. Now you're talking with the winner. So አንደኛ የወጣችው ፕሬዘንቴሽኑ በጣም ያምራል። ስበለውም በጣም ጣፍጦኝ ስለነበረ እሱ አንደኛ ወጣል ማለት ነው። That's good actually. You did a good job. Thank you. You see? ኢትዮጵያ ነበር expect አድርጌ የመጣሁት። የሱዳን ቆንጆ ነበረች። So እሱ በጣም surprise አድርጎኛል። I thought like he would be tall actually. But he's okay. He's konju like his face, he have nice smile. So by the way, what's your name? My name is Brooke. ደብሊው እንደቻት እኔ ቀድም ባልነገርኳችሁ እንደውም እቺ ተበለዋለች ብዬ እኔ ይሁን ያስተውቃል ግን እንዳለ ባቀራረባቸው በሚያወሩት ነገር ሲሰሩ ምናምን አይታችሁ በቃ በስክል ገስተሩታላችሁ እና አላፍ መስራ really okay so my name is Phoebe by the way you didn't ask Phoebe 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 yeah yeah I guess in Amharic they call Feven. me Feven Feven yeah yeah that's much more you know yeah and it's easy for you yeah, right yeah, yeah. We'll see what will happen like if our energy is matching date with I'm excited ሆኛለሁ ለዴታችን አሪፍ ነገር እናረግ ነው የሚመስለው I'm just ምን አይነት ነገር አይነት ነገር እሺ so excited to go on a date with you so see you we're going to see what's going to happen yeah who knows yeah okay bye bye እንደዚህ ያለ ነው ወጣ በሰላም ከተመለሰ ማሪፍ ነው እሺ Hey baby. Hi. How are you? I'm doing good. I'm fine. You look beautiful. So, today I brought you out to, you know, try new things. Have you ever tried drum? No, it's my first time. Your first time? Yeah. So, it's going to be perfect. I hope we're going to have a good time. Okay. So have a seat. Thank you. Again, for the date like Leon attract la ragat chilal. Maybe akana nagaru lemdallo jelas lemdallo shi. Inkerta basat no. Yola! Ehn kono mele. Ehn no mele. Ee drum betam yagbabachu no.
Gobes? Well done. Yeah, Gobes. Thank you. So you speak Amharic? Tinnish. Yeah. Try Babagbet Bagaba. Bagagbet Bagaba. Yeah. Babagbet. Bagagbet. Bagaba. Bagaba. Bagagbet Bagaba. Hey, teach me something new, language. In Arabic? Yeah. Okay, I will teach you the hardest thing. Yeah, let's you do it. You say, Bambar Mariam Brahma Amara Amara. Bambar Maria. Bambar Maria. Aganyachu. Bambar Maria. That's hard. Ay, baka baka. Aganyachu. Babagwit bagabar aganyachu. Yikrib bakabdual. So do you like wine? Yeah. What type of wine do you like? Ba wine liasa karnao. Ashikazas. The red one. But this is the white one. Is it no okay problem. With you? Because it's the first day, so it's okay. Okay, perfect. So how are you? How was your day? Actually, it's somehow busy. So what do you do? What do you do for work? Actually, I'm a student. What's your major then? International relation. And yours? Well, I do digital marketing and advertisement and, you know, some other businesses as well. That's interesting. Yeah, you know, I try. Mm-hmm. So, how was the cooking experience? Was it hard? Actually, this is my first time to cook for a guy. Oh, for a guy? Yeah, okay. For a guy. And actually, it's nice. I enjoy it a lot. So, how was your day? It was nice. A bit tiring, but, you know, getting ready for the dates. Are you that excited? Yeah, I know. I have to the get The date will be... Saigaza, he's a bonus. Get a call, man. I have to get a haircut and everything. Mm-hmm. Yeah, it's look amazing. Gotta look nice for the date, you know? Mm. It's a big cold here in Addis. Let me give you my jacket. So, how do you find Addis? Actually, I love the weather. It's cold, but I love cold. Is it hot in your country? Yeah, it's too hot. Too hot? You can't handle it. Really? I hate hot, actually. Really? I prefer, you know, cold environments. But if you went to Sudan, you will die. What kind of music do you guys have? We have like, you know, this Iman al-Sharif, I guess most of the Ethiopian, they know. Is that from your country? Yeah, yeah, this is from my country. It's Alele Billel. Yeah, exactly. Alele Billel, like today, tonight, we'll go to the Nile. So I will be your sugar, you will be my muse. Really? Oh, shit! We are romantic people. I can tell, you know, I can see. Really? Yeah. የዛሬውን ትውውቀናችሁን እንዴት አገኛችሁ? ደስ ፈጂ ነው. Well, አሪፍ ነበር ዴቱ. ጥሩ ጊዜ ነው ያሳለፍነው. ለኔም አዲስ ኤክስፒሪየንስ ነበር ምክንያቱም ከሀበሻ ውጪ ነው ዴት አድርጌ አላውቅም. Actually, the date was amazing, so I really enjoyed it. መጀመሪያ ሰዓት ትንሽ ሰርፕራይዝ ዶኝ ነበር. ያን ምግብ ኩኪ ያረጋል ብዬ ማስበው ሀበሻ ነው. ጭራሽ ለላገር ሰው ተሆናለሽ ብዬ አልጠበቅኩም. Actually, like, I expect him to be tall, but at the end, like, I like him. Have you ever cooked? Yes, actually. Which type of food do you cook it mostly? Tips, maybe? Tips. Yeah. And burger? I can make a really good burger, actually. በቀጣይ በድጋሚ እንገናኛለን ብላችሁ ታስባላችሁ? ሰከንድ ዴት ሜቢ የስ ፈቃደኛ ከሆነች ከፈርስቱ ሰከንዱ የተሻለ ስለሆነ So actually yes I will go with him in second date and I guess he's interesting somehow So ድንቅ ቲቪ ላይ እንገኛለን በጉርሻ ጋንግ I hope enjoy እንደምታረጉት የዛሬ የምስር ኤዲሽን ጀለስ በላ ማለት ነው ይመጨው ነበር And don't forget to like ይመጨው እናቴን ይመጨው ለዛሬ ዘንላችሁ የቀረብነው የጎሻ ጋንግ ፕሮግራማችን ይህን ይመስል ነበር ላሸናፊዎች መልካም ጊዜ እየተመኘን በዚህ ፕሮግራም ላይ ለመቅረብና ለመወዳደር የምትፈልጉ ከታች የሚገኘውን ሊንክ ይጠቀሙ በቀጣይ በሌላ ፕሮግራም እስክንገናኝ ቸርን ሰንብት ይመቻችሁ እናቴን እሱም ይመቻችሁ አረ መና በብ ይመቻችሁ አረ ላ ሰው ይተባበሰዋል ይልሰዋል እንዴ አረ ላ እሺ anyway ይመቻችሁ